This is Kha. Hi, Khan. Hello, hello. English class. Hello? Are you there? So what's good? What is good? Love you, Bella. Good. Dennis. No, no, you come again? When do you think we can see each other? You tell. Surprise me. Gonna call me surprise. So what happened to Galish back in the Zenit chat? Watchy. ስማ ተመርምሬ እኮ ኮሮና አለኝ። የምርሽ ነው? እና ልሽሽ? ልሽሽ ወይ? ምን ነው የምታሸው? ኧረ እኔ ልሽሽ አይደለም ያልኩት ልሽሽ ነው እኮ። ምን ልራቅሽ ወይ? እስቲ እባክህ ቁርጡንም በደንብ አላወቅኩት ገና ነው። መቼ? ኧረ እኔ እንጃ። እንዴ አልፏል እኮ። ምኑ ገና ነው? ገና አላልሽም እንዴ? ኧረ እኔ ገና አይደለም ያልኩት ገና ነው ያልኩት። እኮ ባለፈው አላከበር ነው? ስሚ ለፍቅር ብዬ ሁሉ ነገር አደረኩ። አንቺ ግን መኪና ነሽ ማለት ነው። ልንገርሽ መኪና ነው ቢሆን ደስ ይለኝ። ደና ገንዘቤን ግን አታገኝም ብቻዬን ኖርበት። በቃ አንተ ዝም ብለህ ዘፈን እኔ ፊክስ አድርጓለሁ። ሻት ቸገር። እሺ በቃ ይኸው ጀመርኩ ገባው። በቃ አብሽር ሻፍት ነው። ኩል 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 ያ አታቾ ወራክቾ ገሪ ወራዳ አ አዱን ምናት ይሁን እንጆ ሲወዳ አ አቸ ምንም ገረው ምንም ማራቂ የዱለ ገረኛ ተዋቂ አደለቁም አድም አደለቁም እንደለቁም ያቃል ጀመን ገቁ ጀረሽ በቃሽ አንዴ ነው ሲበናት አጫውተው ልስማው። እሺ ችግር የለም ይኸው ቴዲማን አይዞ አስፈላጊው ነው አይዲ ዘመተነ ቤቢ ገደሉኝ እኮ። አንተ ብቻ መሰለ እንደዚህ አይነት ሰው እኛም ማለንሽ። ዛሬ ግቢ አኬል ዳማ ነው የሚሆነው። አቡ አቡ የኔና አቡ ላም ያርሳል እንጂ አይዋቅ ማንኛችሁ ናችሁ ጓደኛዬ ነው የመታችሁት? እኔ ነኝ። አረ እኔ ነኝ። እሺ ካሜራ ሬዲ፣ ሁላችሁም ሬዲ ናችሁ? ልንጀምር ነው። ሴቶቹ ፈታ ብላችሁ ነው የምትወዛወዙት። እንቅስቃሴ ይፈልጋል። ኦኬ ልታወርቂ ነው? ኦኬ እሺ በቃ የታችኛው ነው ታወቂያለሽ? ክሊፕ ነው አምሳ ሁሉንም ነው ታወቂው። ይሻላል ይበቃል ማለት ክሊፑን በሰላም እንዲያልቅ ይሻላልም። እንደዚህ በቃ አሁን ለክሹ። እሺ ካሜራ ሬግባው፣ ተንቀሳቀሱ፣ ዝፈኑት። እሺ ዝፈኑት፣ እኔ ውጪ ጠብቃችኋለሁ። የራበኝ ነኝ የቸገረኝ ስለ ማርያም። አልጋገርንም እግዚአብሔር ይስጥልን። ፍርፍርም ቢሆን ስለ ማርያም። የለንም እግዚአብሔር ይስጥህ። ጠላም ቢሆን ስለ ማርያም። እግዚአብሔር ይስጥህ። የለንም። ቅራሪም ቢሆን ስለ ማርያም። እግዚአብሔር ይስጥህ። እሺ ሞባይሌን ቻርጅ አርጉልኝ። ሞባይል መብራት የለንም። ታዲያ ይሄ ሁሉ ከሌለ ለምን ቁጭ ይላሉ? ኑ ውጡና አብረን እንለምና። Ha ha ha.
ተነስ ተነስ ናት ተነስ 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 ናት አይነን ግልጥ ቀስ አርግ አታይ ቀስ እሺ ልበቃ ሰው መተኛት አይችልም እ ንገረኝ አሬቀር እንዴ አሁን ትተኛል አሁን ተኛ የኔ ፍቅር ጸጉሬን በአጭሩ መቆረጥ ፈልጋለሁ ተቆረጭ ፍቅር ግን እኮ ለማሳደግ ብዙ ጊዜ ይወስድብኛል በቃ አትቆረጭዋ ግን እኮ አጭር ጸጉር ፋሽን ሆኗል ተቆረጭው ግን ከተቆረጥኩኝ በኋላ ፋሽኑ ቢያልፍስ በቃ አትቆረጭው ግን እኮ ደሞ ሁሉም ጓደኞቼ አጭር ጸጉር በጣም ነው የሚያምርብሽ ብለውኛል ተቆረጭው ግን ሳስበው ከፊቴ ቅርጽ ጋር የሚሄድ አይመስለኝም አዎ በቃ አትቆረጭው ግን እኮ ደሞ አጭር ጸጉር ለመንከባከብ ይመቻል ተቆረጭው ግን እኮ ደሞ ጸጉሬ ላይ አበባ መሰካት ወዳሉ ታዲያ እንዴ ልሰካ ነው በቃ አትቆረጭው እንዴ ግን እኮ አንዴ በመከረው ደስ ይለኛል ተቆረጭው ግን አስቀያሚ ቢያስመስለኝስ እንዳትቆረጭው እንዳትቆረጭው እሺ ካሜራ ሬዲ ሁላችሁም ሬዲ ናችሁ ልንጀምር ነው ሴቶቹ ፈታ ብላችሁ ነው የምትወዛወዙ እንቅስቃሴ ይፈልጋል ኦኬ ልታወርቂ ነው ኦኬ እሺ በቃ አሃ የታችን ይሆን ታወርቂያለሽ ክሊፕ ነው አምሳ ሁሉንም ነው የምታወርቂው ይሻላል ይበቃል ማለት ክሊፑን በሰላም እንዲያልቅ ያሻለንም እንደዚህ በቃ አወለክሹ እሺ ካሜራ ሪግባው ይወላችሁ ስሙኝማ ይሄን ሰሞን ስለኔ ብዙ ነገር እየተወራ እየታማው ነው ቤላ ሚስቱን በጥፊ ማታልና ምን ዜና እየሰማው ነውና በጣም ደብሮኛል ይሄ ነገር እኔ ሚስቴን እንዴት ነው በጥፊ ማማታው ምን ይመስለ ቂብ የጠጣዱ ላይ ያለኝ በዚህ ሁለቴ ማጅራቷና ወገባ ገዷን ስቆ ለመመላት አርፋ ተቀመጣለች ቂጥ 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 ለምትል ወንዶች ማለት ነው የምታዩት የሴት ቂጥ ሁሉ ካካ ያረጋል እንደዚህ ማለት ነው ሲጠረግ እንደዚህ ነው አሁንም ሲጠረግ እንደዚህ ነው አያችሁት የምታዩት ቂጥ ሁሉ ይሄንን ይዞ ነው የሚዞረው ስለዚህ የተለየ ነገር የለውም ማለት ነው እና ባካችሁ ሴቶችን በቂጣቸው ብቻ እንዲያስቡ አድርጋችሁ ገደብ አታብጁላቸው ቂጥ ፊት አጀቱ ነይ አብ ነይኮ አሁን እዚህ አይደለሽ እንዴ እንትኑ ሐሳቡ እኮ ነው ማቸም የማገባት ሰው ፍጡር ነሽ አንቺ መዳና ለምን መዳና ለምን ፍጡር የሚባል ነገር አቀብ እዛ እንትን ሆዳ ድንብልከ ደግ እንደዚህ ቁልፍ ነገር አርግ እንደዚህ እንትን ድንፋታም ነገር ነሽ ማቸም አይገባሽም አንድ ሶስት አመት ቢፋጅብኝ ነው ጣቅጣቅ ማረጋለሁ አንድ ቀን አይቀር እንደ ታስረው ሻበትኩ እንዴ ፋውስሻለሁ አንዲት ቆማረ ሄሎ ሄሎ አማኑ ወይ ምን እንደ ተፈጠረ አታምን ምንም አይዲያው የለህም መንጃ ፍቃድን ይያለው አቀል መንጃ ፍቃድን ያስክ መጥ አንደኛ መታጋጨው ነኝ ነው በኔውንብ ና በኔውንብ በቃ ሄሎ ጌዲ አቸ ቆማረ ያፍቃድን ይያለው እኮ አባቴ አባቢ ዛሬ እንዳታስቡ ምን መፍራት አያስፈልግም እንዳትፈሩ በኔውንባችሁ ከተገስ ከተገ ነው ምን ነደው አው እንዳፈሩ አረቋለ አረዝም በትሉታላችሁ አባቱ ደርሰናል ለይዟችሁ
አትፍሮ አውርደኝ ከሪፍት ቫሊ ነው እንደሰጡ መንጃ ፍቃድ አውርደኝ ደርሳል አውርደኝ ደርሳል ዘላለሁ ወርደ ዘላለሁ ደርሳቸው አውርደኝ ደርሳል ወይኔ አውርደኝ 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 እንዴ አንተ አጓመን አያንዳነ ዳሽ ይሁን ተለምነኛለ እሺ ተለምነኛለ Salam salam. And where are you from? Ani kazu kazu ke Ethiopia ne. Eski Ethiopia na chu. Ethiopia. Are you feeling nervous? Ma ne. Ara koi koi la sayachu. Yeah. What there? Enem nada. And a party. Anchina yawa. And I think you Dada Ije metaw Ije mi malese And I'm a girl yelle Dada Enna Hello Hello, you two shakami transport agal glot? Manna shawit now? Manna shi kushura me Marra shawit now? Manna shi samit ያሉበት ቦታ በማይክሮ ሰከንድ እንደርሳለን እናመሰግናለን ማይክሮ ሰከንድ ወንድጋችን እየነወሰው አው ኢትዮሸክም አስቆየሽ እንዴ አራላስ ፈሽኝ ወንድም ያው ነው ስልኩን እየዘገው ነበር አይደል በማይክሮ ሰከንድ ሲል ያራ ነው ቃላሽ ቃላስ ግን መኪና ሽታ መኪና ኢትዮሸክም ተብሎ ደርሰናል ደርሰናል ታውበሽ ላይፍ ሳይክል ነው የሚላችሁ በጣም ማለት ትሪስ ትሪስ ትት እዚህ ጋር ፎከስ ምንድን ነው የምትወሩት እዛ ጋር ከበብ አድርገች እዛ ጋር ስምሽ ማን ነው ኤደን ኤደን በጣም ደስ የሚል ስም ነው እገርማችኋል የዛሬ 3 አመት አስተማርኳት ኤደን የምትባል ልጅ ነበረች በጣም በጥባጭ ነበረች አንድ ቀን ቢሮ ቁጭ ብቻ መጣች እዚህ ቤት ብላን ማን ነው ስል ኤደን ነይ ልጅ ማን ነይ ግቢ አልኳት ከዛ ምን ልትሆኝ ነው ላን አይ ዋንት ቱ ቼንጅ ማይ ላይፍ ኢዝ አ ላይፍ ሳይክል ኦፍ ኢዘ ወርልድ ናት ረጋበይ አንዴ ድገብልኝ ስል በቃ ላይ ተመቸለች ይፈልጋል ብላ ታይ አልኳት ዛሬ ተጃለሽ ልብስሽን ታወጫለሽ ቀጥ ብለሽ ሼፍ ትሆኛለሽ አልኳት አይንሽ ላይ ሼፍ አለኩ ዛሬ እናትሷ ቦርኬስ ቦርኬስ ቆቆሮ ቤት አንደኛ ሼፍ ናት አንቺ የነሽ የነ እጂ ውጪ ውጪ አይንሽ ላይ ነው የምታየው ልጅ ኮብል ኮብል እጂ ውጪ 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 ለፊ ለፊ አልኩኩ ውጪ ሰምን ለምዶም ስቅ ስለነ ቦርጭ ነው ለምስቅ ምትወሩ ንገሪኝ ንገሪኝ ሄሎ እንዴ ማቺ everybody እንዲናቹ ደናናቹ እንዲደናሉ እንዲደ እኔ ስደስት ማለት ነው እንግሊዘኛ ራሱ ያሶራኛል ይመረኝ ነው ማለት ነው ይያለፈልኝ ነው ለምንድን ነው ግን ይያለፈልኝ ነው ስላችሁ እናንተ የማሰሙኝ ይመረኝ ነው ማለት ነው I'm changing እንዲ everybody አባቴ 7 አመት ሙሉ አረም ምርጫ እየፈለገ ነበር የውጪ ቃሻላል ልጅ ተላኪልኝ ይያለኝ ነበር ለመጀመሪያ ጊዜ አገኘውለት አገኘውለት እናቱ እኔ ላይ ላጆ ምን ማረግለት እንዴት እንደሚረጭ ባላቀም አሁን ለምን አመዳሉ የኮሮና ምርጫ ነው አለሽ ቪዲዮ የምን የኮሮና ምርጫ ኮሮና እኛ ኢትዮጵያ ውስጥ አይሰራም የምሬ ነው ማለት ፈረንጆችን ነው አሉ እንዲያረግ ያለው ለማን ነው ማለት ነው እኔ አባቴ እያሳለፍኩላቸው ነው ለቤተሰቡ እያለፈላቸው ነው እንዴ ቴሌቪዥን አይቀርም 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 አም ቼኪንግ ወይኔ ወይኔ እኔ የምሬ ነው ማለት ልቤ ጦሽ ሊል ነው እንዴ ያረም ምርጫ እንዴት ነው ቆይ ያረም ምርጫ የኮሮና ምርጫ ይሆነው እኔ እየተለወጥኩ ነው ባይ ባይ